connected. ከየት ነው የመጣሽው? አዲስ አበባ ነው። እሺ አንቺ በልጆችሽ አትከስሪም? አሜን ሃሌሉያ። ሚያሳፍር ልጅ እግዚአብሔር አልሰጠሽም? አሜን ሮባ ስካንደል ረበዲያ ሼክ ሎርድ አሜን። ወይ ማዘርዬ እግዚአብሔር ታማኝ ነው በይ። እግዚአብሔር ታማኝ ነው። አሁን አንቺ ልጅ ኑርሽ ልጅ አይኑርሽ አላቀም፣ ግን በመንፈሴ አንድ ቦታ ሄድኩኝ። አሜን። የሄድኩበት ቦታ ደምበል ሲት ሴንተር ፎቅ አለ። ምንድነው? ቤቴ ነው። አሜን ሃሌሉያ። እኔ ማሳሰላስለው እኔማ እዚህ ለመድረሴ እኔማ ያንተ ብቃት እንጂ እኔማ አይደለም በራሴ። ክብር ጌትዬ ክብር አባባ ጠላቴ ዛሬማ አረካ ያለው ማንነቴ አንተን ሳመልክ ኦ ማላ ውርለቴ ወድሃለሁ ብዬ ማነው ሚለው ቀረ ማነው ሚለው ቀረ ማነው ሚለው ይወራ የጌታዬ ስራ ይወራ ያምላኬ ስራ። እስትንፋስ ያላቸው ፍጥረታት በሙሉ ተዘጋጅታችሁ ላይ ታመማችሁ። እሺ እሷ ላይ እጅሽን አድርጊ። ከእሷ ጋር የመጣሽው ይዟት የመጣው ማን ነው? እናንተ ናችሁ? አንተ ምኗ ነህ? ባሏ ነኝ። ባሏ? ባሏ? አዎ ባሏ ነኝ። ባሏ ነህ? አዎ። ከየት ነው የመጣው? ከሽንሽቾ። ሽንሽቾ? አዎ። በጌታ በኢየሱስ ስም ይሄ ካንሰር ከእህቴ ላይ ይቅለጥ። አሜን አሜን አሜን። ኢየሱስ ምን ሆና ነው ወንድሜ? ካንሰር በሽታ አለባት ማህፀን ላይ ነው አለኝ። ደሞ አመርብሮ ማይ ጋድ ኢዝ ጉድ። ካንሰርን መፈወስ የሚችል ሁሉን ማድረግ የሚችል ነጻ ማውጣት ሞቷል ብዬ አፈር ሳለብሶ ለካምላኬ ከሞት በላይ ነው። አዎ ከሞት በላይ ነው። በቃ ብዬ አፈር ሳለብሶ ለካምላኬ ኦ ከሞት በላይ ነው። አምላኬ ሆይ አመልክሃለሁ ሌላ ነገር አይደለም የስታምር ነው። ይኸው ቆሞ ይሄዳል ሞቴ ተባለው። አባቴ ሆይ አከብርሃለሁ ሌላ ነገር አይደለም ይኸው ታምር ነው። ይኸው ቆሞ ይሄዳል ሞቴ ተባለ። አንተን ጠርቶ ማናፈረ ተማምኖብ ማንከሰረ አንተን ብሎ ማናፈረ ማን ማንከሰረ። አባቴ ሆይ አመልክሃለሁ ሌላ ነገር አይደለም ታምር ነው። ይኸው ቆሞ ይሄዳል ሞቴ ተባለው። አባቴ አባቴ ሆይ አከብርሃለሁ ሌላ ነገር አይደለም የታምር ነው። ይኸው ቆሞ ይሄዳል ሞቴ ተባለ። ሃሌሉያ። አባቴ ሆይ ሌላ ነገር አይደለም የታምር ነው። ይኸው ቆሞ ይሄዳል ሞቴ ተባ አምላኬ ሆይ በዚህ ጋር
ሄጂ አንቺ ሌላ ነገር አይደለም ይስተምር ነው ይሄው ቆሞ ይሄዳል ወቴ ተባለ ላኪ ሆፒ ሄጂ አንቺ ዘይታ መመጫዋጋ የማፀን ካንሰር የተባለችው ሴትዮዋጋ ሄጂ አንቺ እሺ አላኬ ሆይ አመልከኝ ሌላ ነገር አይደለም ይስተምር ነው ይሄው ቆሞ ይሄዳል ሞቴ ተባለ አባቴ አባቴ ሆይ ሌላ ነገር አይደለም ይስተምር ነው ይሄው ቆሞ ይሄዳል ሞቴ ተባለ አባቴ ሆይ አባቴ ሆይ አከብርሃለሁ አረ ያባቴ ቤት ነው የሚል አሜን ይበለኛ ከጎን ያለውን ሰው የቆምክባት ምድር የተቀደሰች ናት በለው ብዙ ካንሰር የረገፈበት ቤት ነው ብዙ ኤችአይቪ እንደሰመ የቀለጠበት ቤት የብዙ ሰዎች እዳ የተከፈለበት ቤት የብዙ ሰዎች አይን የተከፈተበት ቤት የብዙ እውራን አይን የተከፈተበት ብዙ ሰዎች ክራንች ጥለው የሄዱበት ቤት ነው አባቴ ሆይ አመልክሃለሁ ዋው ሌላ ነገር አይደለም የሳምር ነው ሞቴ ተባለው አባቴ ሆይ ሰክራ ፓሶ ብራዲና ማትሩ ፓሳፕራ አንድ ሰው አሜን ይበላ አሜን ወደ ኢትዮጵያ ክብር ተመልሷል የሚል አሜን ይበላ አሜን አባቴ ሆይ አመልክሃለሁ ይኸው ቆሞ ይሄዳል ሞቴ ተባለው አባቴ ሆይ እግዚአብሔር እዚህ ቤት ያፈሰሰው ቅባት ያዋሳ አይደለም ምድሪቷን የሚፈውስ ቅባት መጥቷል አሜን ይበለኝ አንድ ሰው የማንንም ልብ አይውደቅ ይሄ ተገረዘውን ፍልስጤማዊ ምድሬን የተገዳደረውን ኤችአይቪ ካንሰር በጌታ እኔ በቃለሁ እኔ በቃለሁ ካሞን ቱይና ለንኮ የሆነ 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 ክብር አለ እዚህ ጉባኤ ማን ነው መቀባት የሚፈልግ እ ውጭ ያላችሁ ሲ ሲ ሲ ሲ ሲ ሲ አምላኬ ሆይ አመልክሃለሁ ሌላ ነገር አይደለም ይስተምር ነው ይሄው ቆሞ ይሄዳ እንቅስቃሴ እንቅስቃሴ አባቴ ሆይ ሌላ ነገር አይደለም ይስተምር ነው አመልክሃለሁ ውጭ እንቅስቃሴ አላየሁ ለጌታዬ ክብር ክብር አባቴ ሆይ አመልክሃለሁ ይስተምር ነው ይኸው ቆሞ የብዙ እናቶች ጸሎት ተመልሷል አንድ ሰው ስጠን አንድ ሰው ስጠን አንድ ሰው አሳርፈን አባ Nigeria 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 ነገሩ አሁን ሺፍት አረገ ኢትዮጵያ ኢትዮጵያ እጆቿ ወደ እግዚአብሔር ተዘረጋለች ኢትዮጵያ in the height come on ኢየሱስ ጌታ ነው አሜን ቀኝዋላ ዙር ነው ነገሩ የተናቅንበት ዘመን የተረሳንበት ዘመን የዓለም መጨረሻ የሆነበት ዘመን አሁን ቀኝዋላ ዙር አሜሪካን እስከዛሬ ካንሰር መድኃኒት አላገኘችም ኢሮፕ እስከዛሬ አላገኘችም ካንሰር ከያዘ በቃ ትሞታለ ኤችአይቪ ከያዘ በቃ ትሞታለ እዚህ ቤት ግን አትሞትም አሜን ሁሉን የሚችል አምላክ ሁሉን ያዘጋጀ ኦፎሊ ዛሬ በይ ዛሬ ካንሰር የሚባል ከዘሬ ላይ ተቆረጠ ተቆረጠ ማዘር የካንሰር አለው እናንተ ቤት
እኔ በካምስት አመት ካራት አመት በፊት ካንሰር ተይዤ ነበር። ነይ አምላኬ ሆይ ወይ ከዛ ጋር እኔ አመጣዋት አረ ቱ ኤክስትሪም አው ምንሽ ናት አታቂያትም ማን እሷን አላቃት ምንም አታቂያትም አላቃት ምን የምን ካንሰር ነው ያሉሽ አንቺን እኔ የማህፀን ካንሰር እሷስ ምንድን ነው የተባለችው አምላኬ ሆይ አመልክሃለሁ ሌላ ነገር አይደለም የሳምር ነው ይኸው ቆሞኔ ሞቴ ተባለ አምላኬ ሆይ ቆይ ካንሰር ያለበትን ሰው ከጉባኤው መዙ አውጥቶ ካንሰር ያለበት ሰው ጋር ወስዶ ሁለት ካንሰር እሳት በላው ሁለት ካንሰር ተፈወሰ ሂጂና በእጅሽን ጫኚ እሺ ሂጂ ካንሰሩ ላይ እየተንቀሳቀስሽ ኦፎሊ ላኮቬትራ ፓሶ ክሮፓ አያ ጂሰስ አማሶ ፕራዲና ማትሮፖሶ አማሳ ፕራ ጫኚ ግሎሪ ያው እግዚአብሔር ምስክሬ ነው። ወፍራም ቅባት ያዙ ልጆች ይነሳሉ። እዚህ ጉባኤ ላይ ተቀምጠዋል፣ ወንበር ይዘዋል፣ አንዳንዶቹ ቆመዋል። ያው እግዚአብሔር ምስክሬ ነው። ደብል ፖርሽን ሁለት ጥፍ ቅባት ይዘሽ ትነሻለሽ። በስተባት ጥፍ ክብር ትነሳለ። ኦ ነፍሴ ናዳና ከግርግሩ ያለፈ ከወሬው ያለፈ ከጫጫታው ያለፈ ኢየሱስ እያለፈ ነው። ከጎን ላለው ሰው ኢየሱስ እያለፈ ነው በለው። ኢየሱስ እያለፈ ነው በለልኝ። እሺ I decree and declare be healed in the mighty name of Jesus. አንቺ በኢየሱስ ክርስቶስ እግዚአብሔርን ተስፋ አድርገሽ የመጣሽ እህት አሁን ጸልይልሽ፣ በውስጥሽ ኃይል ይልፋል። አሁን ራሱ ጀምሯል። አሜን። ላኮትሮፔ ሴክራፓ ሶፕራዲያ አያኩሳ ሉፕሬዘኔ ካማንዳ አምጭ ዘይት። ኢየሱስ ጌታ ነው። አሜን። እጆቻችሁን ሁላችሁም ዘርጉ። ካንሰር ይቃጠል በሉ። ተቃጠለ ይሆ የማህፀን ካንሰር አምነሻል አይደል? አምነሻል አይደል? የተኛሽው አምነሻል አይደል? አምነሻል አይደል? ተነሽ። ኢየሱስ ጌታ ነው። የመንገድ ክፈቱልኝ። ካንሰር እንደ ሰም ቀለጠ። አሜን። ተሸከሚ። ራሷ ተሸከሚ። ተሸከሚ። ነይ። በቃ አንቺን የፈለኩሽ ለሷ እንደምትፈወስ እርግጠኛ እንድትሆን አንቺን ይዤላት መጣሁ። እሺ፣ አመሰግናለሁ።
አንቺ ተፈውሰሽ ይለ ተፈውሻለሁ እኔ ባዶ ቤት ውስጥ ሰይጣን ሲያስተክዝሻለሁ እግዚአብሔር ዛሬ ይሄን መርገምስ ታገኝ አሜን ቁሚ አምላኬ ሆይ አመልክሃለሁ ሌላ ነገር አይደለም ከትሬ መጣሽው አንቺ ከአዲስ አበባ እሷስ እሷም ከአዲስ አበባ አዲስ አበባ ዮልሽ ባዶ ቤት ውስጥ ቤቷን ዘግታ ታዋን እየተጨነቀቻለሁ እውነት ነው እውነት ብቸኝነቷን የሚያስጨንቃት ግን በጣም ብቸኛ ናት ማለት ነው ቤቱስ ማን አለ ባልቤት ልንበራት እሷው አሁን ሁለት አመታቸው ነው ከመረፉ እሷ ብቻዋን ናት አሁን ቤቱስ የምትኖረው ስንት ሆና ነው አንድ ናት እሷ እኔ ምንድነው ያልኩት ምን ሆና ብቻዋን ባዶ ቤት ብቻዋን የብቸኞች ወዳጅ